እዚህ ሀገር እየተጎዳ ያለው ብዙ እኔ አሁን እዚህ እንኳን ያየኋቸው ከኔ በጣም የሚበላልጥ ትልልቅ አይዲያ ይዘው የቀረቡ ልጆች አሉ። ቶሎ ትኩረት ካልተሰጣቸው እነዚህ ልጆች ያገር ሀብት ናቸው። ስለዚህ ይታገሳሉ። እዚህ ያለው ችግር በጣም ከባድ ስለሆነ እንግዲህ ከሚቀበላቸው ጋር ወይ ሸጡታል ወይ ምናምን እንደዚህ አይነት ነገር ማለት ነው። እና እኔ ትኩረት ቢሰጥ ለነዚህ ለቴክኖሎጂ ባለሙያዎች የወተር ቴክኖሎጂውም ማለት ነው ውሃን በፈለገው በኩል በዲስታንስ ኢሜይል የማድረግ እዚህ ለአንዳንዱ ከቴክኖሎጂ አንጻር ማይቀበልሃለ ምንድነው እንዲማ የተለያየ እንትን ማለት ነውና አሁን ይሄን ወደዚህ ባረጋው ተውት ወደዚህ አስተጋው አዩ ዶክተር ፋንታሁን አበበ ባላለሁኝ የተለያየ የምርምር ስራዎች ሰራለሁ። እንግዲህ ከመሰራቸው የምርምር ስራዎች መካከል አንደኛው ወተርን ኢሜይል የማድረግ ካንድ ቦታ ውሃ ካለበት ቦታ ወደ ሌለበት ቦታ ውሃን ኢሜይል የማድረግ ቴክኖሎጂ ነው። እሱን በተመለከተ ብዙ ሄደንበት ዓለም አቀፍ አዋርድ ሁሉ ከዋይፎ ያገኘንበት ሂደት አለ። ሌሎቹ ደግሞ እነዚህ ፕላንት ሄልፐር ጽዋት አጋሽ ቴክኖሎጂ ነው። ይሄ ምንድነው? ልክ እንደ ጽዋት ካርቦን ዳይኦክሳይዱን ሚቲጌት አድርጎ ሰብስቦ ከዛ ፒውር ኦክሲጅን ባንድ በኩል ያወጣል። ሌላ ደግሞ ልክ ጽዋቶች ምግባቸውን በፎቶሲንተሲስ ፕሮሰስ አማካኝነት እንትን አድርገው ኢነርጂ እንደሚሰጡ ይሄኛውም ደግሞ አልተርኔቲቭ ኢነርጂ ፕሮዲዩስ ያደርግልናል ማለት ነው። ስለዚህ ምንድነው ከማንኛውም ከፋብሪካም ከመኪኖችም ከተለያየ የሚወጣውን ጭስ ይሰበስበውና ፒውር ኦክሲጅኑ ወደ ኢንቫይሮንመንቱ ልክ እንደ ፕላንት ይለቃል። ሌላውን ፓርት ግን ያጠራቀምና ስሞክለስ ቻርኮል እንደዛ ያመርታል ማለት ነው። አልተርኔቲቭ የሆነ ኢነርጂ ያመርታል ማለት ነው። ጭስ አልባ የሆነ ምርት ያመርታል እግረ መንገዱ ማለት ነው። በዋናነት ግን ምንድነው ከዚህ ከግሎባል ዋርሚንግ ጋር በተያያዘ ምን ኮንትሪቢዩት ማድረግ አለብን በሚል በታላቅ ሁኔታ ነው የሰራንበት። እና ይሄ አንዱ ፕላንት ሄልፐር ዲቫይስ ልክ እንደ ዛፍ ነው የሚተከለው። 1000 ሜትሪክ ቶን በአመት መሰብሰብ ይችላል ማለት ነው። ከዛም በላይ ማድረግ እንችላለን። ግን ምንድነው ይሄን ያደረግንበት አገራት በሙሉ በአለም ያሉ አገራት ለየሀገሩ የተሰጠ ኮሚትመንት አለ እንዲቀንሱ ካርቦን ዳይኦክሳይድ መጠን ኢትዮጵያ ለምሳሌ ወሰደችው 400 ሚሊዮን ሜትሪክ ቶን እንድትቀንስ ነው። ይሄ አበትመንት ፖቴንሻሉ ነው 250 ሚሊዮን ሜትሪክ ቶን ማለት ነውና በ400 ሚሊዮን ሜትሪክ ቶን ከ2021 እስከ 2030 ነው እንድንቀንስ ለኛ የተሰጠን አሳይመንት። ይሄ ማለት ምን ማለት ነው? በአመት 40 ሚሊዮን ሜትሪክ ቶን መቀነስ መቻል። ስለዚህ ምንድነው የዚህ ቴክኖሎጂ ፋይዳ? ይሄ በተለይ በ ክልላችን በተለያየ ቦታ ማለት ነው ከሰል በማክሰል ስራ ላይ ከሰል ማክሰሉ ጥሩ ነው። ኢኮኖሚካሊም በጣም ተጠቃሚ ሆነዋል። ብዙ ነው የሚያመርቱት፣ ብዙ ነው የሚያገኙት። ወደ አዲስ አበባ ወደ ተለያየ ቦታ ባይሱዚ በትልልቅ መኪናዎች እና ያን ፕሮዳክታቸውን ከሰል ያመረቱትን። ነገር ግን ምንድነው በአካባቢ ላይ ትልቅ ካርቦን ሞኖክሳይድ ካርቦን ዳይኦክሳይድ ጭስ እየተለቀቀ ብዙ ሰው የጤና ችግር እየደረሰበት ነው። አታምርቱ አይባልም። ስለዚህ ምንድነው ያንን ችግር የሚፈታ ቴክኖሎጂ ይሄን ማቅረብ ነው። እንዳሳየኋችሁ በዛ ዲዛይን ተደርጎ ጭሱ ወገዳል፣ እነሱም ስራቸውን እንትን ይላሉ። ተጨማሪ እንደዚህ አይነት ደግሞ ይሄ ሰብስቦ አልተርኔቲቭ የሆነ ከሰል እንዲያመርቱ፣ ይሄ ደግሞ ጭስ አልባ የሆነ ከሰል ተጨማሪ ነው። አገልግሎት ይሄ ብዙ ይቆያል፣ ጭስ የለውም እና ብዙ ይቆያል ማለት ነው። ፕላስ ተጨማሪ ምርት ነው ለነሱ፣ ኢንካም ጀነሬት ያደርጉበታል። ሌላ ይሄ ቴክኖሎጂ ፋብሪካዎች ላይ ነው የተዘጉ ፋብሪካዎች ላይ እየተከል ነው። ብዙ ፋብሪካዎች የተለያየ ፖሊታንቶችን አየር ሊበክሉ የሚችሉ ከፋብሪካ የሚወጡ ከስሞክ ጋር ከጭሱ ጋር የሚወጡ እንደ ሚቴን፣ ካርቦን ዳይኦክሳይድ፣ ካርቦን ሞኖክሳይድ፣ ሰልፈር ዳይኦክሳይድ ሌሎችም ይለቀቃሉ እና እነሱን ሰብስቦ ወደ ጥቅም ነው የሚለውጣቸው ማለት ነው። ለማህበረሰቡ በቀላሉ ተደራሽ ለማድረግ ከኮስት አንጻር በጣም ቺፕ ፕራይስ ነው። በሚሊየን ነው አውጥተው አሁን ፋብሪካ ላይ ይሄ ያንን ማምጣትና መትከል ስለማይችሉ ብዙ ፋብሪካዎች ተተክለዋል ማለት ተዘግተዋል። ለምን ኮስት የሚያደርገው በሚሊየን ዶላር ነው።
ይሄ ግን በትንሽ ብር ለዛውም ኢፌክቲቭ ለኛም ልጆች ስራ አይደል ፈጠራ ሰጥቶ ማለት ነው። ስለዚህ በቀላሉ መስራት የምንችለው ዓለም አቀፍ አዋርድ ያገኘ ነው። ሌላ ሀገር የለም እንደዚህ አይነት አደራረግ። ያ ከወተር ቫፐር ጋር ቆ ምናምን ምናምን ነው። እኛ በዚች ባያበት ትንሽ ቴክኖሎጂ ያ በጣም ሌላ ትልቅ ፋብሪካም ያክል ነው የሚያስፈልገው። ጭሱን እንትን ብሎ ከወተር ቫፐር ጋር ቆ ምናምን ነው የሚይዙት። ለዛውም ብዙ አይዝም ይበላሻል ቶሎ። አሁን ይሄን እናንተ ምርት እየተጠቀመ ያለ ፋብሪካ ወይም ደግሞ ግለሰቦች አሉ? አሁን በዋናነት ምንድነው ተዘግቶ የነበረ ዩዝድ ታየር ላይ ይሄ ጎማን እያቀለጠ ለፈርነስ የሚያቀርብ ተዘግቶ የነበሩ እኛን ተጠቅመው የተከፈተላቸው አሉ። ለማስፋፋት አሁን እንግዲህ ትናንትናም ክቡር ሚኒስቴር የሚኒስትር ኦፍ ኢኖቬሽን ኤንድ ቴክኖሎጂ ሚኒስተር ዶክተር በለጠ ሞላ አይተውታል እና ትልቅ ፕሮሚሲንግ ሰጥተውናል ለማስፋፋት ማለት ነው። እዚህም ኮሚሽነር ዶክተር ሳሌ ትልቅ ትኩረት ለቴክኖሎጂ ሰጥተው ያገዙና ያሉት ማለት ነውና ይሄ በየቦታው አሁን ቢተከል ልክ እንደ ዛፍ ነው የሚተከለው አሁን ከፋብሪካ ውጪ ማለት ነው። እንግዲህ አገራችን ያዘችው እቅድ 400 ሚሊዮን ሜትሪክ ቶን መቀነስ ከሆነ 40 ሚሊዮን ሜትሪክ ቶን ነው ለ10 አመት እንትነ ለየአመቱ 40 ሚሊዮን። ያ ማለት በመቀነስ ብቻ ማለት ነው አሁን በመትከል ብቻ አይደለም በመቀነስ ብቻ 2 ቢሊዮን ዩኤስዲ ዶላር ማግኔት የምንችልበት ፕሮጀክት ነው በአመት ነው። ትልቅ ፕሮጀክት ነው ግን እንግዲህ አላቀም እጅ ላይ ያለ ወይ ደግሞ አፈር ውስጥ ያለ ዳይመንድ በለው ትኩረት ቢሰጠው ትልቅ ፕሮጀክት ነው ለማለት ነው። ሌሎች ብዙ ፈጠራ ስራዎች አሉ። አዎ የተሳተፍኩባቸው አሉ። እዚህ አቅርቢያቸው አንዳንዶቹ ለምሳሌ ይሄ የወተር ቴክኖሎጂው ማለት ነው። ውሃን በፈለገው በኩል በዲስታንስ ኢሜል የማድረግ እዚህ ለአንዳንዱ ከቴክኖሎጂ አንጻር ማይቀበልህ አለ ምንድነው እንዲማ የተለያየ እንትን ማለት ነውና አሁን ግን ከውጭዎች ጋር ከእስራኤሎች ጋርና ከስዊድን ፓርትነሮች ጋር እየሰራን ያለ ነው ማለት ነው። ይሄም ቶሎ ማይሄዱበት ከሆነ ግሎባል ኢሹ ነው ይሄኛውም አሁንም ይወስዱብናል ማለት ነው። እዚህ ሀገር እየተጎዳ ያለው ብዙ እኔ አሁን እዚህ እንኳን ያየኋቸው ከኔ በጣም የሚበላልጥ ትልልቅ አይዲያ ይዘው የቀረቡ ልጆች አሉ። ቶሎ ትኩረት ካልተሰጣቸው እነዚህ ልጆች ያገር ሀብት ናቸው። ስለዚህ ይታገሳሉ። እዚህ ያለው ችግር በጣም ከባድ ስለሆነ እንግዲህ ከሚቀበላቸው ጋር ወይ ሸጡታል ወይ ምናምን እንደዚህ አይነት ነገር ማለት ነው። እና እኔ ትኩረት ቢሰጥ ለነዚህ ለቴክኖሎጂ ባለሙያዎች አገር ይለወጣል። ያገር ሀብት ናቸው። አገር የሚያድገው በሳይንስና ቴክኖሎጂ ነው። ይሄ የሁሉ አገር ተሞክሮ ነው ማለት ነው። እና እኔ ይሄ ያለኝ ብዬ በዘረዘር ብዙ አለኝ። ልክ እንደኔ ደግሞ ይዘውት ሸልፍ ላይ ተቀመጠ አሁን እዚህ ባያችሁት እዚህ አማራ ክልል ላይ በተዘጋጀው የሚገርም ዳይናሚክ የሆኑ እንትኖች አሉ። ስለዚህ መተንተኑ አላስፈልገኝምና ነው እንጂ በጣም የሚያነጋግሩ ኢኖቬሽኖችን መናገር ፈልግ ነበረ። ዞሮ እስቲ ያለው ነገር እየተገበረ ነው ይሁን በሚል ነው። እንግዲህ አመሰግናለሁ። ቴንክ ዩ።